Prime Minister announcing his resignation. To oust Prime Minister Ariel Henry. A political crisis. Those people that are... Last night, the Council of Ministers agreed to put a transitional presidential council in place. Jusqu'à dernier goût de sang. هيتي باورب اللوش كرچانا منغست بماقوم نقاقات محلي قومچ مسكين هاجر انه تنشوا يا كاريبيان دستيت هاجر هيتي يمچرشا بتبالو يودقت افاف لاي قومچ نوطننا زرفان يلت مساچو اندادرغو مين نغرلاچو يتاتقو ورو بلوش بمروت ወደ ሁለት ሳምንት የሚጠጋ ነውጥና አለመረጋጋት በኋላ ባሳለፍነው ሰኞ የሀገሪቱ ጠቅላይ ሚኒስትር አሪኤል ሄንሪ ስልጣናቸውን ለመልቀቅም ተገደዱ። ይህን ተከትሎ በሚሊዮን የሚቆጠሩ ሄቲያውያን በደስታ መነቃቃታቸውም ነው በልዩ ልዩ ብዙሃን መገናኛዎች የተዘገበው። ይህ የጠቅላይ ሚኒስትሩ ስልጣን የመልቀቅ ዜና ይፋ የሆነው ለለሃያሉ ሀገር አሜሪካ ባለፉት ሳምንታት እየተፋፋመ በመጣው የታጠቁ ኃይሎች እንቅስቃሴ የ74 አመቱ የድሜ ባለጸጋና የቀድሞ የነርቭ ቀዶ ጥገና ሐኪም የሆኑት ጠቅላይ ሚኒስትር አሪኤል ሄንሪ ስልጣናቸውን እንዲለቁና በሀገሪቱ የተከሰተውንም ነውጥ ለመክታት የሽግግር ፖለቲካ ሂደት ባስጀክባይ እንዲጀመር ከጠየቀች በኋላ ነው። ሰውየው ገና ካንዶር በፊት ሄቲን ለቆ ወደ ኬንያ በመጓዝና በተባበሩት መንግስታት ድርጅት የሚደገፈው ዓለም አቀፉ የፖሊስ ኃይል ወደ ሄቲ እንዲሰማራ ድጋፍ ሲያሰባስቡ ቢቆዩ ይህን ሁሉ ከውነው ከአንድ ሳምንት በፊት ወደ ሀገራቸው ለመመለስ ሲሞክሩ ግን የሄቲ ጎረቤት የሆነችው ዶሚኒካን ሪፐብሊክ የተሳፈሩበትን አውሮፕላን ሂስፓኒዮላ ደሴትን አልፎ እንዳይበር ፈቃድ ነፈገች። በዚህም ሳቢያ የአሜሪካ ዋሳኝ ወደ ሆነችው ፖርቶሪኮ ለማቅናት ተገደዱ። ሄንሪ በዚህ ሁኔታ ላይ በነበሩበት ወቅትም የሀገሬ ህዝብ ሆይ አዲሱ ምክር ቤት ከተቋቋመ በኋላ እመነኝ ወዲያው ስልጣኔን ለቃለሁ። አዲስ ጠቅላይ ሚኒስትርና መንግስት እስኪሰየም ግን መንግስቴ መደበኛ ጉዳዮችን እያስተዳደረ ይቀጥላል ብለው የነበሩ ቢሆንም የሀገሪቱ ሁኔታ ግን እስከዚያ ድረስ ፋታ የሚሰጥ ሆኖ አልተገኘም። በሄቲ ባሳለፍነው አንድ ወር በታጠቁ ወሮበሎች አማካኝነት የደረሰው ነውጥ እንዲህ በቀላሉ የሚገለጽ አይደለም። ወሮበሎቹ ትልቁን የሀገሪቱን እስር ቤት ሰብረው እስረኞችን በማስለቀቅ ሄንሪ ከሀገር ውጪ በነበሩበት ወቅት ስልጣን እንዲለቁ ጠይቀዋል። ይህን ተከትሎ ሀገሪቱ በአስቸኳይ ጊዜ አዋጅ ውስጥ ለመግባት ተገዳም ነበር። አዋጁ ግን የወሮበሎቹን ማንኛውንም እንቅስቃሴ የማስቆም ጉልበት አልነበረውም። ሀገሪቱ ዋና ከተማ አውሮፕላን ማረፊያው አቅራቢያ የሚገኘውን ፖሊስ ጣቢያ በማንደድ ጭምር ወደ ሀገሪቱም ሆነ ከሀገሪቱ የሚደረጉ በረራዎች እንዲቋረጡ ያደረጉት ወሮበሎቹ በመዲናይቱ ፖርቶ ፕሪንስ ወደሚገኘው ዋናው የመርከብ ወደብ ተርሚናል ዘልቀው በመግባትም ኮንቴነሮችን በመዝረፍና በጸጥታ አካላት ላይ ጉዳት በማድረስ ወደቡ ላልተወሰነ ጊዜ ስራውን ለማቆም አስገድደውት ቆይተው ነበር። በመዲናዋ የምግብ የውሃና የህግምና አቅርቦቶች እጥረት መከሰቱን ተከትሎ ዘረፋው ወደ ሱፐርማርኬቶችና አነስተኛ የንግድ ተቋማት ተዛምቷል። ነውጡ በርካታ ነዋሪዎች በራቸውን ዘግተው በቤታቸው እንዲቀመጡና አንዳንድ የህዝብ ሆስፒታሎች ሳይቀር እንዲዘጉ ምክንያት እስከመሆን የደረሰም ነው። በዚሁ የወሮበሎች ቡድን በሀገር አቀፍ ደረጃ መንገድ መዘጋቱን ተከትሎ ዋና ከተማዋን በየብስ መድረስ የማይቻል አድርጎታል። በዚህም ሳቢያ ሀገሪቱን ከጎረቤቷ ዶሚኒካን ሪፐብሊክ ጋር የሚያገናኘው መንገድ ሳይቀር ተከርችሟል። ይህ ሁሉ ግን ለምን ሆነ? በምዕራቡ ንፍቀ ክበብ የምትገኘውና እጅግ በጣም ድሃ ከሚባሉት ሀገራት ተርታ የምትመደበው ሄይቲ በህዝቧ ዘንድ ቀቡልነት ያለው መንግስትም ሆነ ባለስልጣናት ካጣች ሰነባብታለች። ላለፉት 10 ዓመታትም ምርጫ በደረሰበት አልደረሰችም። የሀገሪቱ ፕሬዝዳንት ዙፋንም ምርጫ ባለመደረጉ ምክንያት እስካሁን ባዶ ሲሆን የህግ አውጪው መስሪያ ቤት የስልጣን ጊዜ ካለፈም ዘመን አልፏል። ይሄ ደግሞ ያለ ምርጫ ጠቅላይ ሚኒስትር ሆነው በቆዩት አሪኤል ሄንሪና በስልጣን ላይ ባሉ ሌሎች ግለሰቦች ላይ ከፍተኛ ህዝባዊ ቅሬታ እንዲፈጠር ምክንያት ሆነ። በሀገሪቱ
የቆሻሻ ማሰባሰብን ጨምሮ ቀላል የሚባሉ የህዝብ አገልግሎቶች ጨምር እየቆሙ መምጣታቸው ደግሞ በዚያች ለሀገር የኮሌራ በሽታ እንዲያገረሽ ምክንያት ሆነ። አጋጣሚውን በወጉ የተጠቀሙበት የሚመስሉት የታጠቁ ወሮበሎች ደግሞ ህዝቡን ባስገድዶ መድፈር በዘፈቀዳዊ አፈናና እገታ ብሎም በጅምላ ግድያ ሲያሸብሩት ቆዩ። እንግዲህ የጠቅላይ ሚኒስትር ሄንሪ ስልጣን መልቀቅ የተሰማው ሀገሪቱ በዚህ ሁኔታ ውስጥ ባለችበት ጊዜ ነው። የሄይቲ ሲቪል ማህበረሰብ መሪዎችም የቀድሞ ፕሬዝዳንት ጆቭኔል ሞይስ በአውሮፓውያኑ 2021 ከመገደላቸው ጥቂት ቀደም ብሎ ወደ ስልጣን የመጡት ኤሪየል ሄንሪ ስልጣናቸውን መልቀቃቸውን በደስታ ተቀብለውታል። አሁን የብዙዎች ጥያቄ ቀጥሎስ ምን ይሆናል የሚለው ሆኗል። ሀገሪቱ ለአመታት በሙስና የተዘፈቁ መሪዎችና የከሸፉ የመንግስት ተቋማት ቀይደው ይዘዋት ስለቆዩ ተቀናቃኝ ታጣቂ የወሮበሎች ቡድንም መሳ ለመሳ ችግሮችን ሲፈጥሩ በመቆየታቸው ምድሪቱ እንዲህ በዋዛ መልሶ የመንግስትን ቁመና የመፍጠሩ ሂደት የመሳካቱ ነገር ለብዙዎች አሳሳቢ ሆኗል። የሄይቲ ብሔራዊ የሰብአዊ መብት መከላከያ ኔትወርክ ጠበቃና የፕሮግራም ዳይሬክተር የሆነችው ሮዚ አውጉስት ዱሴና ጠቅላይ ሚኒስትሩ ስልጣኑን መልቀቁ ጥሩ ነገር ነው ብለን እናስባለን፣ ሆኖም የእርሱ ለቀቅ ያለው የሚል መግለጫ በመሬት ላይ ያለውን ጭንቅ እና ፍርሃት ለማስወገድ መደረግ ስለሚገባው ጉዳይ አንዳች ነገር እንኳን አላመላከተም በማለት ዋና ከተማዋን የሚያጠቃልለው የምዕራቡ የአገሪቱ ክፍል ለቀናት ከዘለቀው የወሮበሎች ቡድን ጥቃት በኋላ ከባድ ውጥረት ውስጥ መሆኑን በመግለጽ የከተማዋ ጎዳናዎች አሁን ላይ ባዶ መሆናቸውን ቀጥለዋል ትላለች። ካሳለፍነው ፌብሩዋሪ ወር መጨረሻ አንስቶ እነኚህ የታጠቁ ኃይሎች በፖሊስ በእስር ቤቶችና በሌሎች የመንግስት ተቋማት ላይ ካደረሱት ጥፋት በላይ ፖርቶ ፕሪንስ የሚገኘው ዋናው አየር ማረፊያ አገልግሎት እንዲያቆም በማድረጋቸው የሀገሪቱ ህልውና በስጋት ተቀይዷል። የከተማው ነዋሪዎችም ውሃ፣ ምግብና ሌሎች አቅርቦቶችን ፍለጋ ከቤታቸው ለመውጣት በእጅጉ በመፍራታቸው የሚሆነውን ሁሉ ለመቀበል በራሳቸው ላይ እየፈረዱ ይመስላል። ዓለም ግን አሁንም እየጠየቀ ነው፣ ሄይቲ በቀጣይ ምን ትሆናለች? ለዚህ ጥያቄ እስካሁን ግልጽ ምላሽ ማግኘት አልተቻለም። ሄንሪ ስልጣናቸውን ካለቀቁ ሀገሪቱ እርስ በርስ ተፋጭታ ታልቃለች በማለት ያስፈራሩ የነበሩ የሄይቲ ታጣቂ ቡድን መሪዎች በጠቅላይ ሚኒስትሩ የስልጣን መልቀቂያ መግለጫ ዙሪያ እስካሁን ድረስ ምንም አስተያየት አልሰጡም። ሆኖም ሁኔታዎች ሄንሪ አስቀድመውን አስተውቀውት እንደነበረው አዲስ የሽግግር ፕሬዝዳንታዊ ምክር ቤት ከተቋቋመም ሆነ አዲስ ጠቅላይ ሚኒስትር ከተሰየመ በኋላ እነኚህ ቡድኖች ቃል ገብተው እንደነበረው መሳሪያ የማውረዳቸው ጉዳይ የሚሳካ አይመስልም። ለዚህ ጂሚ ቼሪዚየር የተባለው የቀድሞ የሀገሪቱ ፖሊስ መኮንንና አሁን ላይ በሄይቲ ውስጥ ጂናይን የተባለው የታጠቁ ወሮበሎች ቡድን ጥምረትን የሚመራው ሰው ጠቅላይ ሚኒስትር ሄንሪ ስልጣን መልቀቃቸውን አስመልክቶ መግለጫ ከማውጣታቸው በፊት ከእንግዲህ በዓለም አቀፉ ማህበረሰብ የሚመራ ማንኛውም መፍትሄ ሄይቲ ውስጥ ተግባራዊ አይደረግም በማለት ዓለም እየጮኸበት ያለው የሽግግር መንግስት ምስረታ ምክረ ሐሳብን ውድቅ ማድረጉን አስታውቆ ነበር። እንዲህ ያለው ቅሬታ ግን ከተራ የጠመንጃ ነካሽነት ፍቅር ብቻ የሚመነጭ ዓለምን ብዙዎች ያምናሉ። ለሀገራችን እዚህ መድረስ ዋነኛ ተጠያቂዎቹ በዲሞክራሲ ስም የሚያጭበረብሩትና የራሳችንን መንግስት እንዳናቆም መስለኔዎቻቸውን አናታችን ላይ የሚያስቀምጡብን እንደ አሜሪካ ያሉ መንግስታት ናቸው የሚሉት የሀገሬው ልሂቃን፣ ለዚህ ሌላው ቀርቶ የጠቅላይ ሚኒስትር ሄንሪ ስልጣን የመልቀቅ ውሳኔ ላይ ሳይቀር ካሪኮም በመባል የሚታወቀው የካሪቢያን ሀገራት ቡድን ስብስብ አስቸኳይ ስብሰባ መጥራቱን በአብይ ምክንያትነት ያነሳሉ። ነገሩ አላደርስ ብሏቸው አስቀድመው ወረዱ እንጂ ካሪኮም ሄንሪ ስልጣን የሚለቁበትን ጊዜ አስመልክቶ በሀገሪቱ የሽግግር ፕሬዝዳንታዊ ምክር ቤት ተቋቁሞና ጊዜያዊ ጠቅላይ ሚኒስትርም ከተሰየመ በኋላ በማለት አስታውቆ እንደነበር ይጠቅሳሉ። በዋሽንግተን ዲሲ የኢኮኖሚና የፖሊሲ ጥናትና ምርምር ማዕከል ከፍተኛ የምርምር ተባባሪ የሆነው ጄክ ጆንስተንም የካሪኮም መግለጫ ለአሁናዊው የሄይቲ ችግር መፍትሄ የሚያመጣ አይደለም በማለት በቅርበት ስለሚከታተለው የሄይቲ ጉዳይ አስተያየቱን ይሰጣል። ጆንስተን ለዚህ አቋሙ ምክንያት የሚያደርገው
በአሜሪካ ና በሌሎች የውጭ ኃይሎች ድጋፍ ይተማመናል ተብሎ በከፍተኛ ሁኔታ ጠቅላይ ሚኒስትር ሄንሪ እየተተቸ መልሶ ደግሞ ለሄይቲ ህዝብ ሌሎች የውጭ ኃይሎች የሚገፉት የመንግስትነት ትልማ ሐሳብ ወይም ፕሮፖዛል የቅቡልነት ስጋት ሊያጋጥመው ይችላል በማለት ነው። በተጨማሪም ምንም እንኳን የተሻለ መፍትሄን ለሀገሪቱ ለማዋለድ በሚል በዚህ ስብስብ በኩል ድርድሮች ሲደረጉ እንደነበር ቢነገርም ከተሳታፊዎች ወይም ተዋዮቹ መካከል አንዳቸውም በይፋ ለመገለጻቸው ግን አብዛኞቹ ሄይቲያውያን ነገሩን አስመልክቶ ጨለምተኛ እንዲሆኑ አድርጓቸዋል ባይ ነው። እንደ ካሪኮም መግለጫ ከሆነ በሄይቲ የሚቋቋመው የሽግግር ምክር ቤት የግሉን ሴክተርና የተለያዩ የፖለቲካ ቡድኖችን ጨምሮ ከመላው የሄይቲ ማህበረሰብ የተመረጡ 7 ድምጽ ሰጪ አባላትን ያቀፈ ይሆናል። ከሲቪል ማህበረሰብና ከሃይማኖት ተቋማትም 2 ድምጽ የማይሰጡ አባላት የሚመረጡበት እንደሚሆን አስተውቋል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ማቲው ሚለር ማክሰኞ ከሰዓት በኋላ ለጋዜጠኞች በሰጡት መግለጫ ዋሽንግተን አዳዲሶቹ የምክር ቤቱ አባላት ከ24 እስከ 48 ባሉት ሰዓታት ውስጥ ይሾማሉ ብላ እንደምትጠብቅ ተናግረዋል። ከዚያም በቀረበ ጊዜ ውስጥ ጊዜያዊ ጠቅላይ ሚኒስትር ለመሾም የሚያስችላቸውን እርምጃ ይወስዳሉ በማለት ሚለር ገልጸዋል። ነገር ግን የካሪኮም መግለጫ ኬንያ የሚመራና በተባበሩት መንግስታት ድርጅት የሚደገፍ ዓለም አቀፍ የደህንነት ተልእኮ አስፈጻሚ ኃይል የሄይቲ ሰላም ሁኔታ ለመደገፍ በሽግግር ሂደት ውስጥ እንደሚሳተፍ አስተውቋል። ካሪኮም ይህን በኬንያ የሚመራውን ተልእኮ የሚቃወም ማንኛውም ሰው ከሽግግር ምክር ቤቱ እንደሚገለልም አመልክቷል። ይህን ተከትሎም የሀገሪቱን የፖለቲካ ሽግግር ማን እየመራው ነው የሚለው ተጨማሪ ጥያቄዎችን ፈጥሯል። ለዚህ አንዳንድ የሄይቲ ሲቪል ማህበረሰብ መሪዎች ቀደም ሲል በሄይቲ ውስጥ በተለያዩ ኃይሎች ሲፈጠር ነበር ያሉትን ስጋት በመጥቀስ በመሰል የውጭ ሀገራት ጣልቃ ገብነቶች ሳቢያ የሚፈጠሩ ቀውሶችን ለመከላከል አስተማማኝ ጥበቃ ሊዘጋጅ እንደሚገባ አሳስበዋል። ይህን ተከትሎም የኬንያ ባለስልጣናት ጠቅላይ ሚኒስትር ሄንሪ የስልጣን መልቀቂያ ማስገባታቸውን ተከትሎ ከሀገራቸው የሚላኩ የፖሊስ አባላት ወደ ሀገሪቱ እንዳይገቡ መታገዳቸውን ሮይተርስ እና ኒውዮርክ ታይምስን ለመሰሉ የዜና ማሰራጫዎች ተናግረዋል። ቀደም ብለን የጠቀስነው በዋሽንግተን ዲሲ የኢኮኖሚና የፖሊሲ ጥናትና ምርምር ማዕከል ከፍተኛ የምርምር ተባባሪ ጄክ ጆንስተን ግን ሁኔታውን ወደ አስጨናቂ ሁኔታ እንዲገፋ ያደረገው ለሄንሪ ይደረግ የነበረው የአሜሪካና የውጭ ኃይሎች ድጋፍ ነበር። አሁንም በውጫዊ ኃይል አማካኝነት የሀገሪቱን ሁኔታ ለማረጋጋት የሚካሄድበት መንገድ ሊጤን ይገባዋል ይላል። በርካታ የነገሩ ተንታኞችና ኤክስፐርቶች ሄይቲ እንዴት እዚህ ደረጃ ላይ እንደደረሰች መረዳት ወደፊት የምትሄድበትን መንገድ ለመቅረጽ አስፈላጊ መሆኑ ላይ ይስማማሉ። በየል ዩኒቨርሲቲ የፈረንሳይና አፍሪካ አሜሪካዊ ጥናቶች ፕሮፌሰር የሆነችው ማርሊን ዳውት በምርጫ ወደ ስልጣን የመጡት ሄንሪ ከመነሻውም የዋሽንግተንን የተባበሩት መንግስታት ድርጅትና የሌሎች የምዕራባውያን ሀያላን መንግስታትን ድጋፍ ማግኘት አልነበረባቸውም ትላለች። ጠቅላይ ሚኒስትሩ በጁላይ 2021 ፕሬዝዳንት ሞይስ ከመገደላቸው ጥቂት ቀደም ብሎ ለነበሩበት ኃላፊነት ተመርጠው የነበሩ መሆናቸውን የምታነሳው ፕሮፌሰሯ ሄንሪ የስልጣን ዘመናቸውን ገና ከጀመሩበት ጊዜ አንስቶ ሄይቲን ወደ ምርጫ የሚመራውን የተወካዮች ምክር ቤት እንዲደግፉ ጥሪ ቀርቦላቸው የነበረ ቢሆንም እርሳቸው ግን እምቢ ብለው ጸንተዋል። በዚህም ሳቢያ በተፈጠረው የፖለቲካ አለመግባባትም የሄይቲ ጠቅላይ ሚኒስትር ብቻ ሳይሆን ዲፋክቶ ፕሬዝዳንትም ሆነው ሲያገለግሉ ነበር ትላለች ፕሮፌሰር ዳውት። ቀድሞ ነገሩ እዚህ ነጥብ ላይ መድረስ አልነበረበትም በማለት ይህን የሚወስነው ግን ዩናይትድ ስቴትስም ሆነ የተባበሩት መንግስታት ድርጅት የሚያወሩለትን ዲሞክራሲ በትክክልም ከማመን ወይም ካለማመናቸው አንጻር ነው ትላለች። ይህንንም ስታብራራ በትክክልም በዲሞክራሲ የሚያምኑ ቢሆን ኖሮ ህዝቡ በመረጣቸው ሰዎች አማካኝነት ራሱን እንዲያስተዳድር ይፈቅዱ ነበር፣ ይህም በማድረግም በህዝብ ያልተመረጠውን ሰው ስልጣን እንዲይዝ በፍጹም አይደግፉም ነበር ትላለች። በሄይቲ የሚኖሩ ሄይቲዎች በፖለቲካው ሂደት እያንዳንዱ እርምጃ ላይ መሳተፍ እንዳለባቸው የምታሳስበው ፕሮፌሰሯ አሜሪካም ሆነ ተመድ አልፎም የሚቋቋሙት የሽግግር ምክር ቤቶች በሄይቲ ህዝብ በታመኑ ሰዎች መመራት አለባቸው፣ ከዚህ በኋላ የሚሆነው ማንኛውም ነገር
በሄይቲ ህዝብ ፍላጎት ላይ የተመሰረተ መሆን ይገባዋል በማለት ተደመደማለች። አሁን ላይ አብዛኛው የሀገሪቱ ለውጥ ያተኮረው በዋና ከተማዋ ፖርት አው ፕሪንስ ውስጥ ሲሆን እንደተባበሩት መንግስታት ግምት ከሆነ 80% የከተማዋን ክፍል ተቆጣጥረው የሚገኙት የታጠቁ ወሮ በላ ቡድኖች ናቸው። የሄይቲ ሰብአዊ ቡድን የምህረት ጓድ ዳይሬክተር ሎረን ኡምረሚ ለአልጀዚራ ከዋና ከተማዋ ሲናገሩ አሁን ላይ በጣም አንገብጋቢው ጉዳይ የከተማዋን ደህንነት ወደ ነበረበት የመመለስ ጉዳይ ነው ማለታቸውም ለዚህ አባሪ ተደርጎ ሊተካስ ይችላል። ኡምረሚ እንደሚሉት ከተማዋ በዚህ ሁኔታ ከቀጠለች በውስጡ ያሉት ነዋሪዎች ለረሃብ ተጋልጠው ሊሞቱ ይችላሉ። በፖርት ኦፍ ፕሪንስ ውስጥ ከ200,000 በላይ የሚሆኑ ተፈናቃዮች አሉ ያሉት ዳይሬክተሩ እነኚህ ዜጎች ድጋፍ ይፈልጋሉ፣ ምግብ ይፈልጋሉ፣ ውሃ ይፈልጋሉ። ግን እነኚህን ሁሉ ማድረሻ መንገድ ከሌለ ለሰዎቹም በመደበኛነት ማሰራጨት ካልተቻለ ሁኔታው በፍጥነት እየተባባሰ ሄዶ አሳዛኝ ችግር ይከሰታል ይላሉ። ቀደም ብለን የጠቀስናትና በፖርት ኦፍ ፕሪንስ የሄይቲ ብሔራዊ የሰብአዊ መብት መከላከያ ኔትወርክ ጠበቃና የፕሮግራም ዳይሬክተር የሆነችው ሮዚ አውጉስት ዱሴና እንደምትለው ከሆነ ደግሞ መጪው የሄይቲ መንግስት መብትን መሰረት ያደረገ አካሄድ ከመከተል በመለስ አስቀያሚ ያለቻቸውን የቀደመውን መንግስት የአስተዳደር ልምምዶች እንዲያስወግድ ጠይቃለች። ተሟጋቿ በቀደሙት መንግስታት ተተከለ ያለችውን ይህን ይትባህል ማስወገድ ወሳኝ እርምጃ መሆኑንም በአጽንኦት ትናገራለች። ለአመታት የሄይቲ የፖለቲካ መሪዎች ስልጣናቸውን ለማስቀጠል ሲሉ ብቻ ህዝቡን የመስዋዕት በግ አድርገው ከታጠቁ ቡድኖች ጋር ግንኙነት መስርተው ያስተዳድሩ እንደነበር የምትጠቅሰው ይቺው የሰብአዊ መብት ታጋይ መጪው መንግስት እንዲህ ያለ አሳፋሪ የአስተዳደር ስትራቴጂ እንደማይጠቀም ተስፋ እናደርጋለን ብላለች። ዱሴና ከዚህም ባሻገር ሄይቲ ከፕሬዝዳንት ሞይስ የ2021 ግድያ አንስቶ በሀገሪቱ በደረሰው ጥቃት የተዘረፉ ሰዎችን ለመደገፍ የሚያስችሉ ፕሮግራሞችን ማዘጋጀት አስፈላጊ መሆኑንም ታነሳለች። ይህም ተጎጂዎችን አሁን ላይ የታጣቂ ቡድኖች ይዘዋቸው ወደሚገኙት ቤቶቻቸው እንዲመለሱ ከማድረግ አንስቶ ካሳ መስጠትን እንደሚጨምርም ትናገራለች። በተጨማሪም ስለ ሄይቲ የፖለቲካ ሽግግር በሚደረጉ ውይይቶች ላይ የሚሳተፉ የውጭ ሀገራት ሰዎች በሂደቱ እንዲሳተፉ በሚፈቀድላቸው ውሳኔዎች ላይ ብቻ ቅንነትንና ከሁሉም በላይ ደግሞ ስነ ምግባርን እንዲያሳዩ በማሳሰብ አስተያየቷን ትቋጫለች። የፖለቲካና ስነ መንግስት ታሪኳን እንደሚያስረዳው ለረጅም ዘመናት በክፉና ጨካኝ አምባገነኖች ስትማገቅና ስትበዘበዝ የኖረችው ሄይቲ ደህና መሪ ያገኘች ስትባል የማይበረከትላት ደግሞም እንደ ፍራንሷ ዱቫሌ ባሉ ጨካኝ አምባገነኖች ጭምር ከአቅሟ በላይ እንድትራቆት የተፈረደባትን ፍርጃ አሳልፋ እዚህ የደረሰች አገር ናት። በዚህም ሳቢያ ዛሬ ላይ ነፍጥ አንግበው ከተማ የሚያናውጡ ወሮ በሎች መንግስት ነን ከማለታቸው በፊት ከነበሩት ዓመታት አንስቶ በሄይቲ ፖለቲካዊ ተቃውሞ በተደጋጋሚ ሲከሰት ነው የቆየው። አሜሪካውያንን ጨምሮ ምዕራባውያኑ ለሄይቲ መረጋጋት እየሰራን ነው ቢሉ ፈጽሞ ግን በታሪኳ በትዕምርትነት እንደሚጠቀሰው አሪስቲዲንን የመሰለ መሪ ዙፋኑ ላይ ተቀምጦ የህዝቡን ፍላጎት ያሟላ ዘንድ ሲፈቅዱ ግን አይታይም። በዚህም ምክንያት ቀደም ብለን ለመመልከት እንደሞከርነው ሄይቲ ዛሬ ላይ የራሷን እድል በራሷ መወሰን እንኳን ማትችል ደካማ ሀገር ለመሆን ተገዳለች። ይቺ እጅግ ትንሽ የካሪቢያን ደሴት ሀገር ሄይቲ የዛሬ ላይ ያደረገውና በዓለም ታሪክ የነጭ ቅኝ ገዢ ኃይልን አዋርዶ በመግረፍ ከአድዋም የሚቀድም አስደናቂ ታሪክ ያላት ሀገር ነበረች። በገዛ ጡንቻዋ ከቅኝ ግዛት ቀንበር ወጥታ የመጀመሪያውን የጥቁሮች ሪፐብሊክ የመሰረተች ሀገር ናት። ስልቱን እንጂ ቂሙን የማይሽረው የትናንት ቅኝ ገዢ ኃይል ግን በዚች ምስኪን ሀገር ላይ መልከ ብዙ የበቀል አለንጋውን ለዘመናት ከመዘርጋት አልተመለሰም። ደጋግሞ ከሚጎበኛት የተፈጥሮ አደጋ ባሻገር በድህነት እንድትማገግ የተደረገችው ሄይቲ ቅኝ ግዛትን በጉልበቷ ድል ነስታ ራሷን ነጻ ብታወጣም ከአውሮፓውያኑ 1947 ድረስ ግን ቅኝ ገዢዋ ፈረንሳይ ልክ ዛሬ ድረስ በርካታ የምዕራብ አፍሪካ ሀገራትን እንደምታደርገው እዳ ስታስከፍላት ከመቆየት አላመለጠችም። ይህን ሁሉ አዙሪት አልፋ እዚህ የደረሰችው ሄይቲ አሁን ደግሞ በወሮበሎች ቅርጫና
መንግስት በማቆም ንቃቃት ማለቆመች ምስኪን ሀገር ሆናለች ደግ ሁሉ እንዲገጥማት በመመኘት እኛም መሰናዷችንን ቋጨን።